ሰላም ተመልካቾች፣ የቤተልሔም ነኝ። በየሳምንቱ በዚህ ሰዓት ፕሮግራም ወደ እናንተ ይደርስላችኋል፣ ይተላልፍላችኋል። በዚህ የኢትዮጵያን ፖለቲካዊ፣ ወቅታዊ፣ ማህበራዊ እና ኢኮኖሚያዊ እንዲሁም ሃይማኖታዊ ጉዳዮች እየዳሰሰን ያለ ነው። በዚህ እንግዳለኝ እንደምታስታውሱት አጫሉ ህዝቦች ሁሉ በጭቆና ላይ በነበሩበት ጊዜ፣ በተለይም የኦሮሞ ህዝብ አንገቱን በደፋበት ጊዜ ላይ ማለንጅራ በሚለው ሙዚቃ ይታወቃል። ከዚህ ቀደም ከዛም በፊት በርካታ ሙዚቃዎችን የትግል ይዘት ያላቸውን ሙዚቃዎች ያቀነቀነ ድምፃዊ ነበረ። በኋላም ቆይቶ ጅራ በሚለው ሙዚቃው እንደገና እንደመጣ እንደምታውቁት በሳቱ ህዝቦች ሁሉ በተለያየ መልክ ትግላቸውን ያቀርቡ ነበር። ከፍተኛ ተቃውሞ በመንግስት ላይ ይሰነዘር ነበር። በተለይም በውጭ በነበሩ ሰዎች ላይ ነበር። ምክንያቱም በሀገር ውስጥ ጥቂት እንኳን የሚናገሩ ሰዎች ወደ እስር ይሄዱ ስለነበረ ከፍተኛ የፍርሃት ቆፈን እንደነበረ ይታወቃል። አጫሉ ሁንዴሳ በሚሌኒየም አዳራሽ የገቢ ማሰባሰቢያ ላይ ተገኝቶ 4 ኪሎ ግባ በሚለው በደፋር ጌሬሳው የሚታወቅ በጣም ዝነኛ ሙዚቀኛ ነበረ። በግፈኞች ከ2 ዓመት በፊት ተገድሏል። ይሄ የሙት ዓመቱ ወቅት ነው እና በተለያየ ሁኔታ እየታሰበ እየተዘከረ እየታወሰ ይገኛል። በዚህ እንግዳ የጋበዝኩላችሁ ወንድሙ ነው፣ ታናሽ ወንድሙ ነው። ሲሳይ ሁንዴሳ ይባላል። ቀደም ብዬ ለማነጋገር አልቻልኩም። ከዚህ ቀደም ከአጫሉ ሁንዴሳ ጋር ለቃለ መጠይቅ ለማድረግ እድል አግኝቼ ነበረ። በተለያየ ሁኔታዎች ውስጥ አውቀዋለሁ። የሞቱ ሁኔታ በጣም አስደንጋጭ፣ ብዙ ሰዎችን ስብራት የዳረገ እና ኢትዮጵያን ፖለቲካም ሙሉ በሙሉ በሚባል ሁኔታ የመልክ የቀያየረ ነው። ግድያውን አስመልክቶ እስካሁን ድረስ ያሉ ሂደቶችን ወንድሙን ለማነጋገር ሞክሬያለሁ። ይህን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። እንኳን ደህና መጣ ሲሳይ። እንኳን ደህና ቆየሽ። አንተ ነው ምለው ታናሽ ስለሆንክ ይፈቀድልሃል። እንግዶቼን እንኳን አንተ ላለው ግን አንተን ቀለል እንዲለኝ አንተ እያልኩ አቀርባለሁ ፕሮግራሜን። እንግዲህ የአንተ ብቻ ሳይሆን የሁላችንም የብዙዎቻችን ወንድም የሆነው የምንወደው ሙዚቀኛ ወይም ድምፃዊ ብቻ አይደለም፣ የነፃነት ታጋይ እንደ ምልክት እንደ አርማ የሚቆጠረው አጫሉ ሁንዴሳ ሁለተኛው የተገደለበት የሁለተኛው ዓመት እየታሰበ እየታወሰ ያለበት ጊዜ ላይ ነን። የጋበዝኩም እንግዳ አድርጌ የጠራውም ለዛ ነው። ስለዚህ ስለ አጫሉ የምናውቃቸውን ነገሮች አንተ የምታውቃቸውን ነገሮች እናወራለን፣ እንጫወታለን ማለት ነው። እንግዳ የሆነ ስለመጣ እግዚአብሔር ይስጥልኝ፣ በጣም አድርጌ አመሰግናለሁ። አክብረሽ ስለጋበዝሽ አመሰግናለሁ። መልካም እንግዲህ አጫሉ እኛ ብዙዎቻችን የምናውቀው በጀግንነት በድፍረት የሚፈልገውን ሀሳብ በመናገር ለሌሎች ድምፅ በመሆን ነው። እንደ ወንድም ግን ቤት ውስጥ ምን አይነት ሰው ነው? ማን ነው? ታናሽ ወንድሙ ስለሆንክ ከዛ እንነሳ። የልጅነት ጊዜያችሁ ምን አይነት ጊዜ ነበር? ምን ይመስል ነበር? ልክ ነሽ። ሁሉም ሰው የሚያውቀው በውጭ ሚዲያ ላይ የሚያየውን ነው። በቤት ውስጥ እሱ ማን ነው ለሚለው እኔ ታላቅ ወንድሜ ነው። በእኔና እሱ መካከል 2 ሰዎች አሉ። አጫሉ ቤት ውስጥ በጣም ተጫዋች፣ ሳቄታ፣ ቤቱን በሳቅ የሚሞላ ቤተሰቡን የሚያዝናና ኢቨን እሱ ቤት ከመጣ በኋላ ማታ ከሆነ ተሰብስበን ቴሌቪዥን ማዘጋት ያህል አቅም ያለው ሰው ነው። ቤት ውስጥ በቴሌቪዥን መልክ ቁጭ ብለን እያየ ነው። አብሮን የተወለደ ሰው ብቻ ሆኖ ሳይሆን ከውጭ መጥቶ እንደሚያጫውተን ሰው እንደ ቤተሰብ አባል ብቻ ሳይሆን እንደ ጓደኛ፣ እንደ ወንድም ሲያልፍ የሚሰማው ኃላፊነት እንደ አባት ምናልባት እኔ አብሮ ከማደግን በዘለለ አሁን በአዋቂነት ዘመንም አብረን እየኖርን ነበረ። ህይወቱ እስከሚያልፍበት ጊዜ ድረስ አንድ አይነት ሰው ብቻ አይደለም። የኔን ያህል ባይሆንም ያው ለተወሰኑ ጊዜዎች ከአንቺ ጋር ቅርበት ነበራችሁ ያናቃለሁ። ነገር ግን ቤት ውስጥ በጣም ለየት ያለ ቤተሰብን የማዝናናት ተሰጥኦ ያለው ሁሉም ቤተሰብ የሱን ቤት መግባት በጉጉት የሚጠብቅ ምናልባት የመሰባሰብ የሚባለው ነገር እኛ ቤት የቆመው እሱ ማረሚያ ቤት በገባ ጊዜ ነው።
ምናልባት ይሄን ያው ከእሱ ጋር አውርታችሁበታል። እዚህ ላይ ብዙ ላለልሽ እችላለሁ። አሁን በአዋቂነት ዘመን ደግሞ ያው አብረን ኖረናል ከስድስት ዓመት በላይ ህይወቱ እስካለፈበት ጊዜ ድረስ አብረን ነበር የምኖረው። መልካም። እንደ ታናሽ ወንድም ይቆጣል ወይ? ተገርፈ ተመተተቃለ ወይ? ተግሳጽ ነበር ወይ? እና ምን ይወድ ነበር? አጫሞ የሚወዳቸው በቤት ውስጥ ያሉ ነገሮች፣ የተለየ ምግብ፣ መጠጥ? አጫሉ እንደ ታላቅ ወንድም እንደዚህ በቁጣ ምናምን ሰዎችን በመጫን አያምንም። ልክ ውጪ ላይ ሲወጣ የነፃነት ታጋይ ተብሎ እንደተሰየመው ለነፃነት፣ ለእኩልነት፣ ለሀሳብ የበላይነት እንደሚታገለው ሁሉ በተሻለ ሀሳብ ይሞግትሻል እንጂ ቤት ውስጥም የተሻለው ነገር ይሄ ነው ብሎ ይነግርሻል እንጂ ያን ያህል ተጭኖ አንተ እንዲህ ማድረግ አለብህ፣ በዚህ ላይን ነው መሄድ ያለብህ፣ ከዚህ ላይን ውጭ ያለው ነገር ያንተ ህይወት አይደለም ብሎ እንደዚህ ሊሚት የሚያደርግሽ ሰው አይደለም። ተግሳጽ ምናምን ሊኖር ይችላል። ስህተት ለመሰለው ነገር ባላንስ የሆነ ምክር የመሰለውን ለሱ ጥሩ ነው ብሎ ያሰበውን መንገድ ሊያሳይሽ ይችላል እንጂ ያን ያህል እንደዚህ ሰዎችን መጫን የሚችል አይነት ሰው አይደለም። በሀሳብ ነፃነት ያምናል። ሲቀጥል የምግብ ምርጫ ቤት ውስጥ ከልጅነት ጀምሮ እሱ ድንች፣ የተቀቀለ ድንች ሌክዠሪ ነገር ብዙም አይደለም። መጠቀም ሲኖርበት ከሰዎች ጋር ይጠቀማል እንጂ እሱ የእሱ ፌቨራይት ፉድ ማለት ትቅቅል ድንች ናት፣ እና እሷን በጣም ይወዳታል። አሁን በአዋቂነት ዘመን ድረስ ማለት ነው። ከቤተሰብ የቅርብ ግንኙነት የነበረው በጣም ከአንተ ጋር አብራችሁ እንደኖራችሁ አውቃለሁ። እስከ መጨረሻው ድረስ እንዳልከው ከእናቱ ጋር ሚስጥረኛው ማን ነው? ናጫሉ፣ ምናልባት አንቺ ቀርበሹ ባወቅሽበት ጊዜ ድረስ ብዙ ነገሮችን አውርቶች ሊሆን ይችላል። የተለየ የሚባል ሰው አጫሉ የለው። ሁሉንም ማመን ነው የእሱ የህይወት ፍልስፍና። ሁሉንም ሰው ማቅረብ ነው፣ ሁሉንም ሰው ማመን ነው። ምናልባት ለዚህ የዳረገው ሰዎችን ባልተገደበ መንገድ ማመኑ ነው። የግል ሚስጥረኛ የሚለው ሰው ቢኖረው ምናልባት ያ ሚስጥረኛው ሰው ማድረግ የነበረበትና ማድረግ የሌለበትን ሊነግረው ይችል ነበረ። ያው ግልጽ የሆነ ነገር አጫሉ ተታሎ እንጂ ተሸንፎ አይደለም የተገደለው፣ በሚያምነው ሰው ነው። ስለ ሚስጥረኝነት፣ ስለ እምነት ስለጠየቅሽኝ ነው እዚህ ጋር የመጣሁልሽ። እና አጫሉን ማታለል በጣም ቀላል ነው፣ ምክንያቱም በጣም ስስ የሆነ ልብ ነው ያለው። ምናልባት መድረክ ላይ ወይም ኢንተርቪው ላይ ሲናገር በሌላ አንግል የሚያው ሰው ወይም በሌላ መልኩ የሚረዳው ሰው ሊኖር ይችላል እንጂ አጫሉ ልቡ ያ አይደለም። መሰረቱ ጀግና ማለት ከልቡ የሚያዝን ከልቡ የሚወስን ነው። ትክክለኛው ማንነቱ ያ ነው። የተለየ አታችመንት ያው በህይወት ነው። ህይወት ናት የምትፈቅድልሽ ከአንድ ሰው ጋር የተለየ ቁርኝት እንዲኖርሽ። ህይወት ናት መስመሩ ላይ የምታስገባሽ። ያው ከልጅነት እስከ እውቀት እንግዲህ በጣም በአታችመንት አብረን የሆን ነው ሁለታችን ተቀጣሚ። ነገር ግን ሁሉንም በማንኛውም ነገር ላይ ያለ ገደብ ሁሉንም ሰው የሚያቀርብ አይነት ሰው ነው። ለዛ እንዳልከኝም በተወሰነ ወይም በተሻለ ቅርበት የምትቀራረቡት ናቸው። አንድ ጊዜ በአምቦ ሰላማዊ ሰልፍ ይደረግ ነበር እና ይደውላል፣ እየተጨናነቀ ይደውላል። ስልክ እምቢ አለው። ትንሽ ወንድም አለኝ እንዳይገሉብኝ አለ አጫሉ። ያው እንደምታውቀው ሌላ ሰው ነው፣ ለሌላ ሰው ነው የሚፈራው። እሱ ምንም ቢሆን አይመስለውም። እና በዛ ሰልፍ ላይ ምናልባት ታስታውስ ነበር፣ የተቃውሞ ሰልፍ ነበር እና ቢደውል ቤትም አልነበርክም መሰለኝ አንተ። አዎ አጠገቡ ነበርኩ። እና ይጨናነቃል በጣም ስልክ ይዞ። ከዛ አልጠየኩትም፣ ግን ትንሽ ወንድም አለኝ እንዳይገሉብኝ ተኩስ አለ አለ። ቅርበታችሁን እረዳለሁ። እና ምን አይነት አጋጣሚ ያላችሁ? ወደ ሌላዎቹ ጥያቄዎች እንገባለን፣ በዚህ እንደርደርበት ብዬ ነው። ብዙ ሰው እንደማወቅ ይፈልጋል አንተን ከጠራው አይቀር። አዎ እሱ እውነት ነው። ስለ ራሱ የግል ህይወቱ ቢያስጨንቀው አጫሉ ይሄንን አይሆንም ነበረ። ስለ ሰዎች ማሰብ ነው ለዚህ የዳረገው። ስለ ሰዎች ስታስቢ ስለ ራስሽ ያለው ነገር በጣም ማይነር ይሆናል። እና አጫሉ እንኳን ለወንድሙ እንኳን ለእናቱ ልጅ
ዛሬ መንገድ ላይ ላየው ሰው እንባውን አፍስሶ የሚያልፍ ሰው ነው። የለበሰውን ልብስ አውልቆ ሲሰጥ የሚውል ሰው ነው። ያኔ ያው 2006 ምናምን ነው የአምቦ ከተማ ህዝብ በቃ ቶታሊ የስርዓቱ ምሬት ጫፍ ላይ በነበረ ሰዓት በእኛ 2006 ማለት ነው። እና ያኔ እኔ አምቦ ነበርኩኝ ተክልዬ እዚህ አልገባሁም። በጣም ከፍተኛ አመፅ ከጠዋቱ 2 ሰዓት እስከ ምሽት 1 ሰዓት ድረስ ተኩስ የነበረበት ሰዓት ነበረ። ምናልባት ህዝቡ በአሸናፊነት ለ8 ሰዓታት እንደዚህ ከተማውን ተቆጣጥሮት ነበር። ከመንግስት ወታደር ሙሉ ለሙሉ ነፃ አድርጎት ከተማውን ይዞ የነበረበት ጊዜ ነው። በአንድ ቀን 76 ሰዎች የተገደሉበት ማለት ነው። አይ ቲንክ ያኔ ይመስለኛል እንግዲህ ሲደውልልኝ የነበረው። ከዛ ወደዚህ ከሆነ እኔ ሳልሆን የኔ ታናሽ ነው የሚሆነው። ትንሽ ልጅ አለ። አዎ የኔ ታናሽ ልጅ አለ። እሱ ትንሽ እንግዲህ አሁን በዚህ ወቅት ጉርምስና እድሜ ላይ ነው ያለው። እኛን ተክቶ እሱ ነው አሁን ደግሞ ድንጋይ መረውረው ማለት ነው በዛ ጊዜ። መልካም። ምን አይነት ማትረሳው አጋጣሚ ያላችሁ? ከማለፊ በፊት ወደዚህ ጥያቄ ወደ ልጅነታችሁ ጥያቄ ስለማልመለስ ማትረሳው አጋጣሚ ከሱ ጋር የምታስታውሰው ስዕላ የሆነ ገጠመኝ ያላችሁ ትዝታ አላችሁ? ብዙ ትዝታዎች ይኖሩሻል። አብረሽ አድገሽ አብረሽ ኖረሽ በአዋቂነት ዘመን ስትኖሪ ብዙ ነገሮች ትዝ ይልሻል። እና እኔ ሁሌም የማስታውሰው አሁን ማለት ጠዋት ጠዋት ከቤት ስንወጣ እንዲዘፍን እፈልጋለሁ። እኔ ድምፁን እንዲዘፍን ስለምፈልግ አውቄ ዝም ብዬ የሆነ ዘፈን እኔ ድምፄን ከፍ አድርጌ ይጀምራለሁ። ከዛ እሱ ሙሉ ዘፈኑን ይጨርሳል። ያችን ነገር የነቃብኝ በጣም በመጨረሻው ሰዓት ነው። አውቄ ነበር ማስጀምረህ እኮ ምናምን ብዬው በጣም ይስቅ ነበረ እሱን ሲያስታውስ። እና ዝም ብዬ አንድ ዘፈን ካስጀመርኩት በዛው ይቀበለኝና ይጨርሰው ነበረ። ሁሌ ማረሰው ነገር ዘፍኖ ነው የሚወጣው ከቤት። አዎ ዘፍኖ ነው የሚወጣው። እና ወይ ፊቴን ስታጠብ ወይ መታጠቢያ ቤት ስገባ አውቄ ዝም ብዬ አንድ ዘፈን ይጀምራለሁ። እሱ ከመኝታ ቤቱ ይቀበለኝና እየዘፈነው ጨርሶት ይወጣል ማለት ነው። ሁሌም ማስታውሰው እሱ ነው። እንግዲህ አጫሉ ከዛ ቀደምም በነፃነት ዜማዎቹ የሚታወቅ ቢሆንም ነገር ግን የአጫሉ ልክ የሌለው ድፍረት የተረጋገጠበት በሚሌኒየም አዳራሽ ከዛ ፊት በቅኔ ይናገር ነበረ። ነገር ግን በጣም ልክ የሌለው ድፍረቱ በሚያስደነግጥ ሁኔታ የተገለጠበት በሚሌኒየም አዳራሽ ላይ 4 ኪሎ ግባ በሚለው ጌሬርሳ ነው። እና ከዛ በኋላ የኢትዮጵያ ፖለቲካ ሙሉ ለሙሉ እየተለወጠ መጥቷል። በሱ ጋር የነበረው ስሜት ምን አይነት ነበረ? አጫሉ ትንሽ ለየት የሚያደርገው ነገር እሱ ወንድ በጠፋበት ጊዜ የምታገኙ ወንድ ነው። ሰው በሌለበት ቦታ ላይ ሰው ሆኖ መቅረብ የሚችል ሰው ነው። ትክክለኛው ፐርሰናሊቲ ይሄ ነው። ማይነር እና ተራ የሆኑ ነገሮችን ማድረግ ብዙም እንትን አይለውም። ያን ነገር እንደሚያደርገው እኔ አውቅ ነበረ። ምክንያቱም ከዛ በፊት በነበረው ነገር በጣም ከባድ እልህና ቁጭት ውስጥ ስለነበረ እኔ አውቀው ነበረ። ኖርማሊ ሰው ለሞት እንዴት ይዘጋጃል ብዬ ራሴን እስክጠይቅ ድረስ ግጥሙን አዘጋጅቶ ዜማውን ሰርቶ አዲስ ነገር ነው መድረክ ላይ ይዞ ወጣ። የዛን ቀን የምታስታውሺ ከሆነ ያኔ አሁን ማረሚያ ቤት ይገኙ የት እንዳሉ አማላቃቸው የሶማሌ ክልል ፕሬዚዳንት እዛ በሀረርጌ አዋሳኝ ድንበር ላይ ከባድ ጭፍጨፋ ይፈጽሙ ነበር። እና እሱ ደግሞ ከዛ ያን መድረክ ከመስራቱ በፊት ሄዶ ጎብኝቷቸዋል። እነዚህ ተፈናቃዮች ተብሎ በካበየ ካምፕ ያሉትን ለመጎብኘት ሞክሯል። ያው እንግዲህ የሚሊኒየም አዳራሹም ኮንሰርት እዛ አካባቢ የተገኙ የመንግስት ባለስልጣናት አላማው ሌላ መስሏቸው እንጂ አጫሉ እንዲህ እንዲያደርግ ወይም እንዲህ እንደሚያደርግ ቢያውቁ ኖሮ እዛ ቦታ አይመጡም። እዛ ቦታ የመገኘት አቅም ሞራሉም ያላቸው አይነት ሰዎች አይመስሉኝም። አም ሶሪ። አጫሉ ያው ቦታው ላይ ተገኘ። እንደ ዛሬ ተናጋሪና ጎበዝ ባልበዛበት ጊዜ አሁን ሁሉም ተንታኝ ነው፣ ሁሉም ደፋር ነው፣ ሁሉም ተናጋሪ ነው። ያደረገውን አድርጓል። አጫሉ በመሰረቱ ያመነበትን የሚኖር ሰው ነው። ምንም የማይቆጨኝ ምንም የማይጸጽተኝ ነገር
ያመነበትን ኖሮ ማለፉ ነው። ያመነበትን ህይወት ኖሮ ያለፈ ሰው ምንም አዳፋ ታሪክ አይኖረውም። ምናልባት እሱ ካለፈ በኋላ የሱን ሀቅና እውነት ለመደበቅ የተሰየሙ የስም ማጥፋት ዘመቻዎች ምናምን ሊኖሩ ይችላሉ እንጂ እሱ ያመነበትን ህይወት ኖሮ ነው ያለፈው። እንዳየሽው ነው ያን ስራ ለማብራራት አሁን እኔ እዚህ ቦታ ቁጭ ብዬ በሞክር ጀግንነቱን ምናምን ማሳነስ ነው የሚሆነው። ያየነውን አድርጎታል። ከዛ በኋላ ምን አይነት እሱ ህይወት ላይ የተፈጠረውን ነገር ነው እንጂ በእርግጥ ከሀጫሉ ጋር ይህን ጉዳይም አውርተንበታል። በጀርባ በር እንዴት አድርጎ እንደወጣ እንደሄደ፣ ከዛ በኋላ ያሳለፋቸውን ቀኖች ግን በቅርበት ስለምታውቀው እንዴት ያለ ጊዜ አሳለፈ? ከዛ ቀላል አልነበረም እንዳልከው፣ አሁን ሁላችንም እንናገራለን፣ ተናጋሪዎች ነን። በዛ ጊዜ ማን ይቆማል? እውነት ለመናገር በዛ አይነት አምባገነን አስፈሪ መንግስት ፊት ማን ነው ቆሞ የመጨረሻው መዳረሻ 4 ኪሎ ካልሆነ ዋጋ የለውም የሚል እንደውም በእርግል በጣም የሚቆጠር ንግግር ማን ሊናገር ይችላል? ቀላል ነገር አይደለም። እስቲ ያሳለፈውን ጊዜ ከዛ ሙዚቃ በኋላ ከጌዴርሳው በኋላ እንደ ወንድም ምን ይመስል ነበር? ምን አይነት ጊዜ ነበር? ኖርማሊ ያው ከዛ ምሽት በኋላ ያው እንግዲህ ከዛ ኢህአዴግ ከሚባለው ስርዓት ውስጥ ለውጥ ፈልገናል ያሉ አካላት ነበሩ እዛ ቦታ ላይ። እሱ ያን መድረክ ከሰራ በኋላ ያው ካደረግከው እንኳን አደረግከው ያለም ነበረ። ከዛ ውስጥ መሆን አልነበረበትም ብሎ የደነገጠም አለ። ያው ግለሰብ ስም ከጀርባ መጥራት ሀሜት ስለሚሆን ይህንን አላነሳም። እሱን ያው በሰዓቱ እንዳልሽው በኋላ በራሱ ጥተውት ይዘውት ሄዱ። የተሻለ ደህንነት ይሰማዋል ወይም ለእሱ የተሻለ ቦታ ነው ብሎ ወዳሰቡት ቦታ ወሰዱት። እሱ ግን ያው ባላወቁት ሁኔታ ከነሱ ማምለጦ ጠዋት ቤት መጥቷል። ማግስቱ ቤት መጥቶ እኛም በጣም ደንግጠናል። ማለት ሴቭ ነኝ ደህና ነኝ ብሎ ደውሎ ነበር ማታ ላይ ከዛ ከወጣ በኋላ። ነገር ግን ጠዋት እኛም ስናየው መኪናው በር ላይ ነው ያየነው። እንዴት መጣ ሲል ለእኔ እንዲህ አይነት ነገር አልወድም፣ እኔ ያመንኩበትን ካደረግኩኝ ለምንድን ነው የምደበቀው? ማንን ነው የምደበቀው? የሚፈልገኝ አካል ፊት ለፊት ይምጣ። ፊት ለፊት ለመጣልኝ ሰውን ያላንስም። ሁሌም የሚለው ነገር ፊት ለፊት ከተመጣብኝ እኔ አላንስም ለማንም የሚለው ያውቀው ነበረ። ምንም አይነት አጫሉ ላይ የምታየው ይሄ የመረበሽ የመደናገጥ ምናምን ነገር አታይበትም። የበለጠ አንቺን ከማረጋጋት አልፎ ሌላ ኮንፊደንስ ውስጥ ነው የሚከተሽ። እና እኔ ምንም እንትን የለም። ያው በመሀል እንግዲህ የሆኑት ነገሮች ሆኑ። በዛው ተያይዞ ያው የሄዱት ሰዎችም ደፍሮ አስደፈረን ያሉት ምናልባት በመንግስት ደረጃ መግለጫ እስከ መስጠት ተደርሷል። እንዴት ቴሌቪዥን ጣቢያዎች በቀጥታ ያስተላልፉታል ምናምን የሚል ያው እንዳየሽው ነው። የተለየ ያን ያህል በህይወቱ ላይ አጫሉን ካስፈራራሹ ከዛ ትሽው ያለሽበት አጠያይቆ ይመጣል እንጂ ይደበቃል ብለሽ ማሰብ የለብሽም። ኖርማሊ ማታም በጓሮ በር የወጣው ለእነዛ ሰዎች ሞራል ሲል እንጂ አጫሉ እንደዚህ አይነት ማንነት የለውም። ምናልባት ሰዎች ላያውቁ ይችላሉ። መድረኩ ላይ ሽጉጥ ይዞ ነበር የገባው። በዚህ ደረጃ ወስኖ ሲገባ በዚህ ሊገሉት እንደሚችሉ በጣም እርግጠኛ ነበረ። ነገር ግን የቻለውን ለመሞከር ነው የገባው። እሱ ወደኋላ የሚል አይነት ሰው አይደለም፣ ወይም ደግሞ የሆነ ነገር ካደረገ በኋላ የሚሸሽ የሚደበቅ ሰው አይደለም። አስተማማኝ ፕራይቬሲ ከመንግስት ውስጥ ባፈነገጠ የለውጥ ቡድን ደህንነቶች ተከቦ ጥሩ ቦታ ላይ ተቀምጦ ካለበት ነው አምልጦ በማግስቱ ቤት የመጣው። ስለዚህ የተለየ ነገር አጫሉ ላይ አላየውም። መልካም እንግዲህ ከዛ ጊዜ በኋላ በኦሮሞ ህዝብ እንኳን ከዛ በፊትም በጣም ተወዳጅ ሙዚቀኛ ነው፣ ይታወቃል። በጣም እሱም እንደተናገረው እኔ ለህዝቤ ውድ ነኝ እስከ ማለት የደረሰበት ነገር አለና፣ ነገር ግን ከዛ ጊዜ በኋላ ከዛ ከሚሌኒየም አዳራሽ ጌዴርሳ በኋላ አጫሉ እንደ ተራ ዘፋኝ ብቻ ማይክ ይዞ ለተወሰነ ጊዜ ስሜት እንደ
እንደሚያነሳሳ ዘፋኝ ብቻ አይቆጠር። አንዳንዶች እንደ ፖለቲከኛ አይቆጥሩታል፣ አንዳንዶች እንደ ማህበረሰብ አንቂም ያዩታል፣ አንዳንዶች ይፈሩታል። ፖለቲካ ሊያንቀሳቀስ ይችላል ተብሎ እና የአጫሉን ህይወት ወደ ሌላ ዳይሜንሽን የቀየረ ክስተት ይመስለኛል። ምናልባት እሱ እንኳን አምኖበት እንዳልከው ሽጉጥ ይዞ ገብቶ ቢገሉኝም አጫሉን እንግዲህ በባህሪው ይታወቃል። ዝም ብሎ የሚሞት ሰው አይደለም። የቻለውን ሞክሮ ታግሎ የሚሞት ሰው እንደነበረ አውቃለሁ። እና ግን ከተሳሳትኩ ታርመኛለህ። እሱን ከዛ ወቅት በኋላ እንደ ዘፋኝ ብቻ የሚቆጠር አይመስለኝም። ዳይሜንሽኑን ቀይሯል ወይስ አልቀየረም? ያ ሂደት እሱ የሚታይበትን አይን ለኦሮሞ ህዝብ ዘላለማዊ ጀግና ሆኖ ሲቀርብ በፍርሃት ውስጥ ቆፈን ውስጥ ለነበሩ ኢትዮጵያውያን በሙሉ እንደዚህም አይነት ድፍረት አለ ወይ እስከሚያስብል ድረስ የደረሰ ክስተት ነው። ቀላል ክስተት አልነበረ። ምናልባት እሱ ስላደረገው ያንን ላያውቀው ላይረዳው ይችላል እንጂ ይህም አለለካ የሚያስብል በጣም በጣም ከፍ ያለ ድርጊት ነበር ያደረገው። እና ከዛ በኋላ አጫሉን ሰው እንደ ሙዚቀኛ ብቻ ያየዋል፣ እንደ ዘፋኝ ብቻ ያየዋል ነበረ ብዬ አላስብም። የእንተን አስተያየት ልቀበል። አዎ አጫሉን እንደ ሙዚቀኛ ብቻ ማየት ሚናውን ማሳነስ ነው። ኖርማሊ እሱ በተፈጥሮ እንደሱ አይነት ሰው አይደለም። ሙዚቃ ወይም ድምፃዊነት፣ የግጥምና ዜማ መስራት ህይወቱ ሊሆን ይችላል፣ ተፈጥሮ የቸረችው ስጦታው። ማንነቱ ግን የእኩልነት ነው። እኩልነትን አጥብቆ የሚሻ ሰው ነው። ይሄ እኔ አውቅልሃለሁ አይነት አስተሳሰብ በጭራሽ የማይቀበል ሰው ነው። ትክክለኛ ማንነቱ ምናልባት በዛ ሙዚቃ ወጥቷል። በቃ እኔ አውቅልሃለሁ አይነት ነገር አብሮ መኖር እንደማይችል ከእንደዚህ አይነት አስተሳሰብ ጋር ትክክል ነው። እንደ ሙዚቀኛ ብቻ እሱን ማሰብ ሚናውን ዝቅ ማድረግ ነው። ልታስቢውም አትችይም። ምክንያቱም በሙዚቃ ሊሆን ይችላል እንጂ ትክክለኛውን የህዝብን ስሜት ነው የተናገረው። ያው ሰው በሙያው ነው። እሱ ስራው ድምፃዊነት ነው። ነገር ግን ድምፃዊነቱን የተጠቀመው ወይ ለፍቅር ዘፈን አይደለም፣ ወይ ለሆነ ለወንዝና ለተራራ አይደለም። ስለተጨቆኑ ህዝቦች ችግር ነው። ስለ በደል ነው። ስለ ፍትህ ማጣት ነው። ስለ አምባገናዊነት ነው። ስለዚህ ሙዚቀኛ ብቻ አይደለም። እውነት ነው የኦሮሞ ህዝብ ብቻ ሳይሆን ዓለም ጠብቃ በክፍለ ዘመን አንዴ ልታገኘው የምትችለው አይነት ሰው ነው። ምናልባት እኔ ወንድሙ ስለሆንኩ ምናምን ብቻ ሳይሆን የትኛውም ሰው ቢጠየቅ ስለ አጫሉ መመስከር የሚችለው ነገር እንደዚህ በቀላሉ የሚገኝ አይነት ሰው አይደለም። ምክንያቱም የታወቀ ነገር ነው። እንኳን ታንክና ባንክ ደጀን ሆኖት ያለ መንግስት የግለሰብ ጸብ ላይ አንገቱን ቀና አድርጎ ማሄድ ሰው ያለበት ዓለም ላይ ነው ያለ ነው። እሱ ምንም አይነት ወደኋላ የሚባል ነገር አያውቅም። ስለዚህ ከዘፋኝነትም ውጭ ተደርጎ ቢታሰብ ትክክል ነው። ቶታሊም ቀይሮታል። ልክ ነሽ። የነፃነት ታጋይ ነው። አክቲቪዝም ብትዩም ልክ ነው። ምክንያቱም ማህበረሰብ እሱ የሚታገልለት ህዝብ ተጨቁኗል ብሎ ያመነውን ህዝብ በዚህ መንገድ እንዲሆናል ተበድልሃል ብሎ ከመናገር ውጪ ህዝቤን እየበደላችሁ ነው አቁሙ የሚል አቋም የሚያሳይ አይነት ሰው ነው። ፊት ለፊት ለተጠየቀው ጥያቄ ፊት ለፊት መልስ የሚሰጥ ሰው ነው። ወደ ማንም መብት አያልፍም፣ መብቱንም አያስነካም። ስለዚህ ዘፋኝ ብሎ ማለፍ ከባድ ነው። መልካም እንግዲህ ከዛ እኔ እንኳን ያን ክስተት የጠየቅኩበት ምክንያት ከዛ ክስተት በኋላ ከዚህ ቀደምም በውጭ የነበሩ ሰዎች ሲናገሩ የሰማሁት እንዲቀር ይጎተጎት ነበር። በአጋጣሚ እሱም ያረፈበት የነበረበት ዋሽንግተን ዲሲ እኔም የምቀርባቸው ጓደኞቼ ናቸው እና በዛ የተወሰነ ጊዜ ቆይቻለሁ እና እንዲቀር ይወተወት ነበር። መቅረት አይፈልግም አትሂድ ይባል ነበረ። ወደ ኢትዮጵያ የመመለስ ፍላጎት ስለነበረው ቤተሰቡንም ባለቤቱንም ልጆቹንም ጥሎ ልጁን አይ ቲንክ የመጀመሪያ ልጁ ነበረች መሰለኝ መቅረት አልፈልግም እና
መጣ በርግጥ ከጌሬር ሳውም ወዲም ሰዎች እንዳይድ ምናልባት እሱን ባህሪ ከማወቅ ሊሆን ይችላል ላርፎ አይቀመጥም ከሚል ሊሆን ይችላል ቢብሎ እንደመጣ አውቃለሁ። ያኔም የእሱን ባህሪ ስለሚያውቁ የሚፈሩ የሚጨነቁለት ተው ግዴለም ወደዛ ሀገር አትሄድ የሚሉ ሰዎች ነበሩ። ነገር ግን ጥያቄ ምንድን ነው እኔ ጠላቶች አፈራ ወይ ግልጽ ጠላቶች ነበሩት ወይ ያጫሉ እንደ ወንድም የሚታወቁ በዚህ በኩል የሚባሉ ጠላቶች ነበሩት ወይ? አጫሉ ያው አሜሪካን ሀገር ልክ ነሽ አንዴ ብቻ ሳይሆን ከአንድም ሶስት ጊዜ እንደዛ አሜሪካን ሀገር ተመላልሷል። አውሮፓም እንደዛው ቅር የሚል ጥያቄ በጣም ብዙ ጊዜ ነበረው። ምናልባት እስከዛሬ ወይ እሱም ተናግሮ አያውቅም ወይ ሰውም አስተዋለው ነገር አጫሉ አንዴ ቀየረው ነገር አለ። መሸሽ የሚባል ፖለቲካን ነክቶ መሸሽ የሚባለውን ታሪክ የቀየረው አጫሉ ነው እኔ እስከማውቀው። እንዴት ቀየረው ካልሽ ጠላትን ፊት ለፊት ባህር ተሻግሮ በጣም በብዙ ማይልሶች ቁጭ ብሎ በቴሌቪዥን መስኮት ወይም በዩቲዩብስ መናገር ሳይሆን ፊት ለፊት ጠላትን ፊት ለፊት ማውራት በጦር መሳሪያ ሊሆን ይችላል በምን ሊሆን ይችላል በምንም ነገር ፊት ለፊት ጠላትን ፊት ለፊት መዋጋት ወይም ደግሞ ጠላትን ማሸነፍ የሚቻለው ለዛ ጠላት ቅርብ በመሆን እንጂ ባህር ተሻግሮ ሄዶ ከዛ ወደዚህ በመጮህ ሊሆን እንደማይችል ለራሱ ብቻ ሳይሆን እንደዛ የሚመክሩትን ሰዎች ለእናንተም ማዝናለሁ እንኳን እዚህ ልቀር ህዝቤን ነፃ አወጣለሁ ብዬ የምሰራ ሰው አገር ጥዬ ሸሽቼ ነው ወይ እዚህ የምቀመጠው ነው የሚለው ቃል በቃል እና ነፃ ማን ነው የሚያወጣው እናንተ እዚህ ቁጭ ብላችሁ እዛ ያለውን ህዝብ ማን ነፃ ሊያወጣ ነው ብለው እንትን ይላል። አጫሉ ሌላ መንገድ በጣም ለክብሩ የሚጠነቀቅ ሞራሉን በጣም ጠብቆ የሚኖር ሰው ነው። ምናልባት አንዴ ሰምተሽ ሊሆን ይችላል የመጀመሪያውን ዙር ከነ ጃምቦ አቡሽ ንጉስ ታምራት ጋር የሄዱ ጊዜ አሜሪካን ሀገር ሲገባ ቀይ ምንጣፍ ተዘርግቶለት ነው የገባው እና አብሮት የነበሩት ጓደኞቹ አሁን ፖለቲካውን ብንተወው ነው ምልሽ ይሄ ስነ ልቦና ጥንካሬውን ናም ብንተወው አጫሉ ምን ያህል ፐርሰናል ለሆነው ክብሩ ዋጋ እንዳለው ለራሱ ዋጋ ያለው ሰው ነው ለሰዎች ስለ ሰዎች ዋጋ የሚያስበው እና እዛ ምንጣፍ ላይ ሲራመዱ ከሶስቱ ልጆች አንደኛው እዚህ ምንጣፍ ላይ ተራምደ እንደገባ እዚህ ሀገር ቀራለው ብለም ተስብ ከሆነ ታጸደዋለ ነገ ብሏቸዋል። እና የክብር ጉዳይም አለ ነው ከሀገር ወጥቶ እንደዚህ ዝቅ ብሎ ማንም ሰው እንዲቀልድበት አይደለም እሱ ሰው ለራሱ ክብር ሲኖረው ነው ሰዎችም ክብር የሚጫነቀውና አጫሉን እዛ ለማስቀረት በጣም ብዙ ተሞክሯል እሱ አጫለም ካንደም ሶስት ጊዜ ሄዶ ሶስቱንም ጊዜ ተመሳሳይ ነገር የተለየ ጣላት አፍርቷል ወይ እዚህ ሀገር ውስጥ አጫሉ በፐርሰናል በሆነ ጉዳይ በግል ጉዳይ ጣላት የለውም ማለት እንኳን እኔ እሱ እንኳን ጣላት አለኝ ብሎ አያስብም። ምናልባት በየመንገዱ የሚተናኮሉትን እንኳን ተራ የጊዜያዊ ስሜት ነው ብሎ የሚያስብ ሰው ነው እና እሱ ጣላት አለኝ ብሎ ቢያስብ በዚህ ልክ ከሰዎች ጋር ይጠጋም በዚህ ልክ ከሁሉም ጋር በፍቅር አይኖርም የሚጠነቀቃቸው ሰዎች ይኖሩ ነበር። ለዚህ ፐርሰናል የሆነ ጠላት በግል ጉዳዩ የለም። ምናልባት እሱ የሚጮህለት ህዝብ ወይም እሱ ተጨቁኗል ብሎ ለሚያስብለት ህዝብ ያንን ህዝብ የሚጨቁነው አካል ኢንዳይሬክት ሳይሆን ዳይሬክት ጠላቱ ሊሆን ይችላል። በተዘዋዋሪ ሳይሆን በቀጥታ ያጫሉ ጠላት ሊሆን የሚችለው እሱ የሚሟገትለትን ህዝብ የሚጨቁነው አካል ለጥያቄ የሚቀርብ ጉዳይ አይደለም። መልካም። ስለዚህ ያጫሉ የሚፈራበት ሐሳብ የገባው ምንም አይነት ክስተት አዲስ ነገር ወይም ጠላት ብሎ የፈረጀው ምንም ሰው አልነበረ። አጫሉ ጠላት እንዳለው ካሰበ ጠላቱን ያለበት ሄዶ ያገኘዋል። እንደዚህ እየፈራ ወይም እንትን ይያለ አጫሉ ስለ ሲጀመር ስለ አንድ ነገር ደግሞ ማሰብ የማይፈልግ ሰው ነው። የሆነ ሰው ያጠቃኛል ወይ የሆነ ሰው ጠላቴ ነው ብሎ ካመነ እዛ ሰው ጋር በቀጥታ ይሄዳል። እንደነገርኩሽ ግን እሱ ለሚታገልለትን ህዝብ እየበደለ ያለ ሰው ካለ ያንን ሰው እየኮነነውና አንተ ልክ አይደለም ይያለው ከሆነ ምንም ዙሪያ ጥምጥም ማያስፈልግም ያ ሰው በቀጥታ ያጫሉ ጠላት ነው የሐሳብ ጠላት ነው
ፕላስ ህዝብ ላይ በሚወስደው አክሽን ቀጥታ ያጫሉ ጣላት ነው። ምንም ጥያቄ ውስጥ የሚገባ ነገር የለም። ግን ፐርሰናል በሆነ ጉዳይ አጫሉን የሚያስፈራራው ሰው ካለ አጫሉን እንኳን አስፈራርተሽው እይታሽ ጥሩ ካልመሰለው ይመጣል። ያለሽበት በምትፈልጊ ቋንቋ ላይ አውራሽ ይመጣል እንጂ እንትና ጣላቴ ነው ብሎ ነገ ጊዜ አይገዛም። እንዲህ አይነት ማንነትም ልብም የለውም፣ አይችልም። የሚራራውን ያክል ክብሩን አጥብቆ ይወዳል፣ ክብሩን ደግሞ አያስነካም። እቺን ታህል ወደ ክብሩ አያሳልፍም ሰው፣ እሱም ወደ ሰው ክብር አያልፍም። ግን እንደተናገረው እቺን ያህል ሲያልፉብኝ እንደዚህ ነው የማልፈው ብሎ ልክ ነው። እሺ፣ ወደ ሰኔ 2 ምሽት እንሂድ። ለጃሉ ሁንዴሳ በጣም በግፈኞች የተገደለበት ምሽት ነው። ያ ምሽት በጣም ከባድ ምሽት ነው። ኢትዮጵያን ፖለቲካ ቀይሯል፣ ብዙ ሰዎችን ልብ ሰብሯል። አስፈሪ ምሽት ነበረ፣ በጣም አስፈሪ ምሽት ነበር። በመጀመሪያ ግን እስቲ ከቀኑ ጀምር፣ ከውሎ እንጀምር። ሁለተኛ ዓመት የሙት ዓመቱ እየታሰበ ያለበት ጊዜ ላይ ያለ ነው። ሰኔ 12 የዛሬ 2 ዓመት እንመለስና ምን ይመስል ነበር? ለእኔ መጻፌ ላይ እንደጻፍኩት እንደምታውቀው ከጠዋቱ ጀምሮ ለእኔ በጣም ቀፋፊ ቀን ነበር። በጣም መጥፎ ቀን ነበረ፣ ምንነቱን በማላውቀው ሁኔታ መጥፎ ቀን ነበር ያሳለፍኩት። በግል ጉዳይ ነው። በእርግጥ ለእናንተ ምን ይመስል ነበር?